بكباد يموسنا ونجل يتطرطرو ياقاقي قاليتي كفله كتما استدادر سراتنيا يهونو هلت گلسا بوچن چمبرو سوست تطرطاروش لاي كس اندتمسرته بوليس گلسا كونستابل اباينه اني مايو يزين زينا زرزر اندميكتل ياقربوال ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት በቃቂ ቃሊቲ ክፍለ ከተማ ወረዳ 8 ውስጥ ነው። የግል ተበዳይ ተወካይ የሆኑት አቶ ሰለሞን ቦጋለ ገጁ ግለሰብ በስልክ ደውሎ ቦታውን መግዛቱን ከነገረን በኋላ ባካል ተገናኝተና ወርተን የነበረ ቢሆንም የያዘው ሰነድ አስተኛ መሆኑን ብናስረዳውም ለንግባባ ባለመቻላችን ወደ ፖሊስ ጣቢያ መተን ልናመለክት ይችላል ሲሉ ገልጸዋል። እኛ ቤቱን ለመስራት አጥር ያሰጠረን አፈርና ሽዋ ያስተፋን ባለንበት ሰዓት ጉዘት ይደንስ ከገብረዛብየር በስልክ ደውሎ አንቺ ማነሽ እኔ ዮርዳንስ ከገብረዛብየር ነኝ بيتون غزي تشوالو ما نيش تال اتو غدي غرز سكو اندي مينو ازيا غرز تيلم لمون انت مالي نغناينا عليچو ايش نغناينا له متا يازون دوكمنت اساين انيا يازون دوكمنت اساينو انا ياسكو نغل لكرلم مالو كذا اي يهن دي دينا له كارتاون لو ياوطاون يازو كارتا اساينو رغاي اندارون انيا يازو كارتا اساينو دوكمنتو مبلو اساينو ني هغوتا نملكتالن سيلن ها انيا منملكتو قالتي كرتو مالو ببوتا نملكتو بولش مامريا እሱ አይ እንትን ይዳለን ለቡን ይዳለን አንሄድም ለቡን አንሄድም እኛ አለ ወዚ ተለያየ ወዲያው እኛ መጣ አመለከተን ሪፖርት አደረግን ጉዳዩን ተከታትሎ ፖሊስ ነው እዚህ ደረጃ ያደረሰው ያቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ሳጅን አበበ ሞገስ ፖሊስ ጥቆማው ከደረሰው በኋላ መርመራውን በማስፋት ሲያጣራ የቆየ ሲሆን ሐስተኛ የመረት ይዞታና የተለያዩ ሰነዶችን በማውጣት ቦታው እንዲሸጥ ብር የተቀበሉ ሁለት የክፍለ ከተማው የመረት አስተዳደርና የወረዳው ሳይኩነት ሰራተኞች እንዲሁም ሻጭ ግለሰብን በቁጥጥር ስር በመዋል ለክፍሉ አቃቢ ህግ በማቅረብ ክስ ተመስርቶባቸዋል ብለዋል። ይህን ግዴ ገብረ እግዚአብሔር ገብረ ማርያም ነው ብለው አንድ ግለሰብ ከወረዳ 5 ነው ወሳይኩነት ያላገባ ሰርተፊኬትና የቀበሌ ነዋሪነት መታወቂያ ፎርጅድ በማውጣት ነው ይሄንን የወንጀል ድርጊት የተፈጸመው። ቦታው ወደ 763 ካሬ ሜትር የሚሆነው በ11.5 ሚሊዮን ብር ነው ለመሸጥ የተስማማው የግለሰብ የስም ዝውውር ሳይደረግ ውክልና ሰጥቷል። ውክልና በባለቤቱ በኩል ውክልና ከሰጡ በኋላ ስም ዝውውር ዲጂታል ካርታ ሊሰሩ ሲሉ ነው እኛ ተሰውን እጅ ከፍንጅ ያዝነው። ነገር ግን ከተያዘ በኋላ ግዴ ገብረ እግዚአብሔር ገብረ ማርያም ነኝ ብሎ የቀረበው ሰው እዚህ ፖሊስ ጣቢያ ቃል ሲሰጥ አድማሱ ሙላት ፋቂ ነው ተከለኛ ስም ወረዳ 5 ሳይኮነት ዛው ውስጥ የሚሰራ ባለሙያ ነው ያወጣለት። እሱንም በቁጥጥር ስር አወለ። እንዲሁም ክፍለ ከተማ ላይ መሬት ውስጥ የሚሰሩ ባለሙያዎች አሉ፣ ደላላዎች አሉ። በርካታ የሰነድ ማስረጃዎችን አሰባስበናል፣ የሰው ማስረጃዎችን አሰባስበናል። አሁን የመርመራ መዝገቡን እኛ አጠናቀቀ ለክፍለ አቃቢ ከሰጠን በኋላ የክፍለ አቃቢ ክስ የመሰረተባቸው ሰዎች አሉ። ከባድ ሙስና ወንጀል ነው ተብሎ ወደ 3 ግለሰቦች አሉ። አቃቢ ክስ መስርቶ ወደ ክሊንቶ ማረሚያ ቤት እንዲወርዱ የተደረገበት ሁኔታ ነው አሁን ያለው። በዚህ ወንጀል ተባባሪ የነበሩ ቀሪ ያልተያዙ ተጠርጣሪዎችን ለመያዝ ፖሊስ ጥረት እያደረገ እንደሚገኝ አስታወቁት መርማሪውና አቶ ሰለሞን ሁሉም ግዥ ሲፈጽም ሰነዶችን ማረጋጋት ስራ መስራት ይኖርበታል ሲሉ ተናግረዋል።